كفل حامسة سوست مقراف أسرازت أن كاقزقزا ورداس كاكران كتماي تدرغة سلطاوي ما فقفق مقابي تاسر عندك أن أسرازت أن سماني عمت مهرت بأسراس منت زيرو زيرو ساعت لاينو كجزجزا مقراب باللو ترارا سركو الدكوبت تنس چه منك أنك بتناك تاجعا ساماتر بهولت تاك تاجعا وچلا ياتكور كون عندن يابا مساهلي تبر يجزجزان مقراب تراتاريزو وده دبوب كرن بمك ألبس يعن سبان ونز تشاقرو كرن كتمامك باتسي هون يمساهلي تنبر بمتك أمن كساك أسوغن كاللوي تلات بوتا يازان صار فتسو ماسفل لاجياي دلم برگت لکرن کربنو. نگرگنت الاتن یا نفنو لما مارك بزی هیچ براتا کرویت ابک انو. ریدیوت الفن بسمان بط گیزه ینین مکبب بمایت بجه چون داگ بونی ویمن دمار رکوی نبره بلب مولونت لالک اوچات چو تلگرام سیستلال فولات چو سمانو. باگات امی انسوات مدی نبرو مسحالی تبر نبره. انیگن ودو حالا فابت کتمامت چینو ندگنا ودم راب رجیم رکت وس جیتن کسک اسکوت. یکزگزه تر ترگن بات آم کفتن یاند کامی تر راوچه بزوبت. وای مایگن بات هکت آجاسی هن. تلات بزی هکت آجای هفگ فگال بلوسلب مایگم مت. یه نهکت آجام رت کن. با آونو ساعت گیزیوچ المال. چرک آدم ماک هونا ولل لادرگامولو برهانوان یاسایچ نو. باهونو ساعت نیم مگن یا بچای نو. اندن یاو اجابیه بکن برهان سی سواه ولتن یاو اجابیه بطوکسو گرگر تلیعی تنال. اهونی هلو بط بوتاش لکو سلهونه موکتو کفتن یانو. یو هات ما تایت آلنو. وداس مرات هلو ملس آلو بیه یو ها کود دالی اسکوم. سلزیهیت ما تول مکواکوام ودن فاشا ترارات هلو موتات سلال لبن. کنیگار لرزیم گزیک و یچون تکور کزراین نه یا کبابیون کار تابم از تراراون موت آتون تیاس کوت تگن تاین دایوکن بکیسین بروتن متاوکیا یزم چه کار تان نام آرگین گودگاد کفریک ابریالو بوگا بیلای راسین مکلاکل بتن نه دیام سیل بات آلات بکبب هیوتینی مات افابت با قامی تستن مکاروفش گود تاتکیالو عیروق از کازانو دستیلال، دکامین هلو اصلک کلینال، مجب کت مجب کو هلت کن هنونیال. ولس ساعتی هال کت جواس کو بحالا، آن رو تدر بک اربرک ات ملکت کن. یتلات و تدر مسلوی نبره. نیل کابک انبرهان تملکتوی سل نبره. انگس کاسین اسکتو سنا کیلومتری کت اتلنی نایت ابک این نبره. بوحالام دک موی لمارف مچو قوات انج سفلگ عای کامتو تولو يمتو يكتلون عله وطاد درو عفوني يزوال يتگرنیا قوان قواتنا غارينو يمي مسلن عون باونتم يتگرنیا تنا غارينو وطاهونا عان تمان ديت ايكوت وطاد درو سيملس ني عارات تنیا مدفنیا برگيد بال دربانن وطاد در قدين اگاش بالال والن گنا که گزگزا ورداجم رو بچاون به مگوازلاین دن برو به میگه با ملک توت نبره عجابیوم گنا که جم رو به مسوات نت سلت لیات یال رداتن دالوس لگمت کنی تبک ایاد را کلو تبر لمن کساکس به مسب نوالی سوم نیم یه گزگزان شلک اوتن دسن سلت به تعزوت کرب توچ لیدر سنال وطاد درو با ادمه گنا یه هایم مستامت وطاد سلنه بره گوزون دنیالا دکمه اوم اندر سواب ریون در رامد نویم میت ابکه این گلماس سانا وطاد با تعمر عبرو با فتنت مگوازای چلوم کترا رو بزاد یه تنساس وطان ناسورد درو که هیلیکوپتر ودکی تسبر جربات انتی تناگان نا یو گان یالا نک ان نکالن لما نیاو میدن کوان شراک ادجه وگبین تس کادر گیاس ریوس لنبره لگیزیوم بیهون فاتاست تونیال.
እንደምንም በሚችለው አቅሜ አብሬ ወቅቱ እስከጨለመ መድረስ ተጓዝኩኝ። ከሌሊቱ 21:00 ሰዓት ይመስለኛል የመትረየስ ሩምታና የእጅ ቦምብ ፍንዳታ በቅርብ ርቀት ሰማን። የጠላት ደፈጣ በእኛ ላይ ታሰበ ወጥመድ ነው አልኩኝና ከወታደሩ ጋር ተለይቼ መንገድ አሳበርኩና ወደ ግራ አንድ ከፍተኛ ተራራ ላይ ወጥቼ ቦታ ያስኩኝ። ተኩሱም ጸጥ አለ። ለጊዜው የቀረውን የሌሊት ጊዜ በጀርባዬ ተኝቼ ኮኮብ ስቆጥር ስመለከት የእግዚአብሔርን ፍጥረት ሳደንቅ ባለሁበት አሳለፍኩኝ። ተራራው እንደሆነ አያልቅ አንዱን ጨርሰን አንዱ በቅርብ ርቀት እንደ ጠፍር መጫኛ ተያይዞ በመከታተል ተቸክሎ ይታያል። ርዝመቱና ርቀቱ ተስፋም ያስቆርጣል። የጧቱ ብርሃን እስከመጣ ድረስ ባለሁበት ተራራ ላይ ሆኜ ለአስር ዓመት የተዋጋሁበት የሳህል ተራራና ሸንተረር ሜዳው ይታየኛል። ከግዝግዛ ወደ ከረን ከተማ ለመግባት ሙከራ ያደረገው የወገን ከባድ መሳሪያም ሲቃጠል ወጋገኑን በሚገባ አመለከታለሁ። ጥይት ለጥይት በአየር ላይ ሲጋጭና ሲፈነዳ አመለከታለሁ። በአሁኑ ሰዓት ያለሁበትን ቦታ በሚገባ ለማወቅ ቻልኩኝ። ከወገን ጦር የመንጥርን እዝ የቀኝ ክንፍ ያያዝኩኝ መሰለኝ። ጠዋት የወገን ምሽግ አያለሁ ብሎም በደህና ከወገን ጦር ጋር እቀላቀላለሁ፣ ሁለቱንም እዞች ወይም ጦር በማቀናጀት እመራለሁ በማለት ተስፋ አደረግኩኝ። እንዳጋጣሚ ሆኖ ለሶስት ቀን እንቅልፍ አላገኘሁም። ዛሬም እንቅልፍ ጠፍቷል። ጉዞም አድካሚና ረዥም ነው። አንዱን ተራራ ወጥተው ሲጨርሱ ሌላው ይተካል። ተራሮቹ ከመብዛታቸው የተነሳ ተስፋ አስቆራጭ ናቸው። የምግብና የውሃ እጦቱ ዳገቱን ቧጦ ለመውጣት ኃይል ወይም አቅም አስፈልጊ ነበር። በእጃችን የያዝነው ምግብ የለም። ጉሮሬ ደርቋል። ምራቅ የለኝም። መናገር አልችልም። ላለመማረክ የምጓዘው ያለ እረፍት ሌትና ቀን ነው። የሳህል አውራጃን አካባቢ በረዥሙ ቆይታዬ ጠንቅቅ ያውቀዋለሁ። ተገንጣይ የመሳህሊትን በር ይዞ እኔን ለመማረክ በጉጉት ይጠባበቃል። እኔም ይሄንን ወጥመድ በሚገባ ስላወቅኩኝ ከመሳህሊት በር የአንድ ቀን መንገድ ርቄ በመሰወሬ የኔን ደብዛ ማወቅ አልቻለም። አሁንም ጠላት ተስፋ ሳይቆርጥ እኔን ለመያዝ የመሳህሊትን በር የሙጥኝ ብሎ በመጠባበቅ ላይ ነው። ሙከራው ህልም ነው። ከሌሊቱ በ01:00 ሰዓት በጉዞ ላይ እንዳለው የሰው ጫጫታ ሰማው። ይህ ድምጽ የማን ሊሆን ይችላል? የወገን ወይስ የጠላት? በሆዴ ተኛሁና ለአምስት ደቂቃ ያህል ማዳመጥ ጀመርኩኝ። ምንም ጥርጥር የለውም፣ ይህ ቦታ የሀገሬው መንደር ነው። ለማናቸውም ጥቂት ደቂቃዎች ጨመርኩኝና በሆዴ እየተሳብኩኝ ለማዳመጥ ሞከርኩኝ። ይህ ቦታ ለመድረስ አንድ ሹል ተራራ መውጣት ይቀረኛል። በ20 ደቂቃ ውስጥ ተራራውን ወጥቼ ስመለከት ወቅቱ ደማቅ ጨረቃ ስለነበረ ወገን መሆኑን ተረዳሁ። ግማሹ ደክሞ ተኝቷል። እውነት የወገን ጦር ነው የሰማሁት ድምጽ? ራሴን ተጠራጠርኩኝ። አሁን የወሰድኩት የመጨረሻ እርምጃ እናንተ እነማን ናችሁ ብዬ በሰለለ ድምጽ መጠየቅ ጀመርኩኝ። አንድ ወታደር ማነህ አንተ? እጅ ወደ ላይ አለኝ። እኔ ጀነራል ውበቱ ነኝ ስለው ተጠራጠረና መሳሪያውን ጣለው አለኝ። ወገን ነውና ምንም እንደማያደርገኝ አውቄ ሽጉጤን ጣልኩት። እየተጠጋ መጣ። ሲመለከተኝ ደነገጠ። ምን ነው ጀነራል፣ ብቻውን ለምን ይሄዳሉ? አጃቢዎች የት ሄዱ? ሁሉም በመንገድ ላይ ተሰውተዋል። አንዱ የት እንደገባ አላውቅም። ይሄን የጠየቀኝ ወታደር ሚሊሻ 19ኛ ክፍለ ጦር ድርጅት አባል ነው። ቶሎ ቸኩዬ ውሃ ይዘሃል አልኩት። አለኝ፣ አሁን አልሰጦትም። ምክንያቱም ይሄ የተኛ ሁሉ ውሃ ፈላጊ ነው። ኮዳ ሲከፈት የተመለከተና ያየ እንደሆነ ሮጦ ይመጣና ይጠይቃል። ስለዚህ እርሶ ከዚህ ተራራ ኋላ ይጠብቁኝ፣ ሁሉንም ይዤ እመጣለሁ አለ። እንዳለኝ አንድ ረባዳ ቦታ ጠበቅኩት። ጋሌጣ ዳቦና ውሃ ይዞልኝ መጣ።
جنرال وها بزوال ستوتم يدك موتال بكور دافن هلت ستوتال لو الشي بيه كان فرين عراسكن كزي وهالا سهاي كموت آتوا بفيت قزوين مكتل هاللبنينا ين بوتال ملكك والسنيه قزوين كتلكن كارتانا كومباس هاللن بتجماري بوتاون بميقب باوك اوال لو يميليشا والتادر كسبلون دزهي سيل تناكره قواد جنرال بچاونا يهيدو اني عبرريو تنوم مهيدو بيدك موتم ادق فوت هاللو عايزوت تروي متر يستكواشنين مدبين متر يستكواشنو يهين كالين بوحالا كاني تنتلو عند بوكي متر يسكامست بومب غاريزو متا سمو تامراتي بالال يبالي لجنو اهون مورالا غنيونا كواند هسابال لنيال كوت يهوم يهيرو لدنا يسپيشال فورسين برو مكوننو چنم هونو تادرو چنم متاوكو كاله يا غني هون يحل كسبات سوال بلت اي زهلني ممطات تشلاله يتيقكوت اهون يميلون ياينت سوتش يلو كتبالوت سوتش يالانسو يا اكل تنكارينا دفارنت يالاتشو وتادروتش አሉኝ نرسوني جيلمطا አለኝ اهون غزي يلم تولو بلالكوت يميتمامنباتچون غادنيوچوننا علاقوچون يزو متا كمهالاتشو عند RPG صره تانك مترييس كنتكواشو يگنيبتال انديهم كمتوت وتادروچ است 100 አለቃنا عند 50 አለቃ አይገኙበታل ሁሉም ሲመለከቱኝ ደሳላቸው ጎበዝ አይዟቹ ቦታውን በሚገባው ቀዋለው አጭሩንም ረጅሙን መንገድ ጠንቅቅ ያውቃለው በየመንገዱ ጣላት ሊገጥመንም ይችላል ከገጠመንም መተኮስ የለም መንገድ አሳብሮ ለመሄድ መሞከር ነው የማይነቃነቅ ሁኔታ ከገጠመንም አጭር የቶክስ መልስ ሰጥቶ መሰወር ነው ፊት ለፊት መጋፈጥ አንችልም አነስተኞች ነን በቂ ጥይትም የለንም አልኳቸው የሰጠውትን መመሪያና የራሳቸውንም ሐሳብ በመጨመር ጉዟችንን ፀሐይ ሳትወጣ ቀጠልን ሸለቆ ሸለቆ ነው መርጠን የምንጓዘው አንዳንድ ግዜም ተራራ እንወጣለን አንዱን ተራራ እየተንሸራተትን ስንወርድ የለበስነው ሱሪና ውስጥ ሱሪ ባፈሩና በኮረቱ ድንጋይ መፈግፈግ የተነሳ ተቀዶ ውስጥ ሰውነታችን ይታያል የተያዘ ተለዋጭ ልብስ የለንም የተቀደደውን ሱሪ ለብሶ መጓዝ ነው በላቡ የረጠበው ካልሲ ደርቆ እንደ መርፌ ይወጋኝ ተረከዘን አደማው መሬት ለመርገጥ ምጅግ ያስቸግራል ሰዓቱ አሁን 16:00 ሰዓት ነው ፀሐይ ወደ ምዕራብ ለመጥለቅ ጨረሯን በሚያምረው ደማቅ የተለያዩ ቀለሞቹ አፈንጥቃ ቤቷ ለመግባት ያዘገመች ነው አየሩ ቀዝቀዝ ብሏል አሁን እኔም ደከማልኩኝ እዚህ ቦታ ለ5 ደቂቃ ንረፍ አልኳቸው ጌታይ ማረፍ ድካምን ያስከትላል በዚሁ በጋለው ሞራላችን ጉዟችንን መቀጠል አለብን አለኝ የሁሉ ማቋም ነውና እሺ ብዬ ቀጠልኩኝ ግመሎቻቸውን ውሃና ቅጠል ለማብላት የመጡ የጀማሃሪያ ይሁን ደንበኛው የሻቢያ ጦር አላውቅም ለአምስት ደቂቃ ቅልጥ ያለ ቶክስ በእኛ ላይ ተኮሱ ከኛ ልበ ሙሉ ወታደሮች ውስጥ ጀነራል ይሄን ቶክስ የኛን ኃይል ለማወቅ የተደረገ ቶክስ ነውና መልስ አንሰጥም አለኝ የመቶ አለቃው እውነቱን ነው ቦታቸውን በሚገባ ተመለከትኩኝ ጓዶች ይሄን የውሃ ነጥብ ማስወገድ አለብን ወደ ኋላ እንመለስና የግራሮችን ዛፍ ከለላ ያደረግን ከዚህ ተራራ እንውረድ ቀጥሉ አልኳቸው ተራራውን ወርደን ረባዳው ላይ እንዳለን ፀሐይ ጨርሳ ጠለቀች የምንሄድበትን አቅጣጫ መርጬ አቅጣጫ ሳየው ሁሉም ቦታውን ይዞ በጉዞ ተራ ቀጠልን ያሰብኩትም አንሰባ ጅረት ለመድረስ ነው ይህ ወንዝ ወደ ከረኔ ተጠጋ ወንዝ ነውና የመጨረሻው ጊዜ የጨለማው ጊዜ ባየሩ ቀዝቃዛነት የተነሳ ለጉዟችን ጠቀሜታ ነበረው በሚቀጥለው መጋቢት 12 ወይም 13 1980 ዓመተ ምህረት ይዘነው የመጣነውን የተረተራ አቅጣጫ በመለወጥ ዋው ደሚገኝበት አቅጣጫ በፍጥነት በመገስገስ አንሰባ ወንዝ ልንደርስ 15 ኪሎ ሜትር ሲቀረን ጠላት በሞርታርና በመትረየስ የተጠናከረ ጦር ይዞ በመንገዱ ማነቆ መስቀልያ ቦታ ሳይታሰብ ከባድ የቶክስ ውርጅብኛ ወረደብን ባለንበት ቦታ ያያዝንና
የሻቢያን ይዞታ ስናነጣጥር የወከባ ውጊያ ለማድረግ ሐሳብ ያለው ይመስላል። ሰባታችንም 3-3 የሆነን ስብጥር ብለን ቦታ ያዝን። ሚሊሻው ታደር ታምራት የሻቢያ ወታደሮች ቦታ ለመለወጥ ችብ ብለው ከደፈጣ ቦታ ሲነሱም በመትረየስና በቦምብ አጨማለቃቸው። አርፒጂ ከያዘው ወታደር ጋር የነበረው የመቶ አለቃ በለው ከግራ በኩል ተነስቶ ወደኛ በረድፍ የሚመጣውን የጠላት ቡድን በአርፒጂና በመትረየስ አስቀረው። ጠላትኛ ብዙ ኃይል ይዘን የምንጓዝ ለመሰለው የጓደኛውን ሬሳ ቁስለኛና መሳሪያ ሳያነሳ እግሪያው ጭኛለ። ከኛ በኩል አንድ ወታደር ብቻ በቦምብ ፍንጣሪ እጁ ላይ ከመቁሰሉ በስተቀር በእነዚህ 6 ጀግና ወታደሮችና አንድ መኮንን የጠላትን ድንገተኛ ደፈጣ ከሸፍን። በመሰረቱ ጠላት ከኛ ኃይል በላይ እንደመሆኑ መጠን ደፍሮ ያለቀው ይለቅ ብሎ ቢከበን አንዳችንም በሕይወት አንወጣም ነበር። እንደመሰለኝ ጠላት ይሄን ውጊያ ሻቢያ የከፈተው እኔ ያለሁበት ጦር ነው በማለት አይደለም፣ ምናልባትም ሊሆን ይችላል። ለማናቸውም እነዚህ ምርጥ ወታደሮች ከጎኔ ከተሰለፉ ጀምሮ የነበረኝ ሞራልና አለኝታ ከዚህ በፊት አይቼው ተሰምቶኝም የማያውቅ ነበር ማለት ይቻላል። ላለመማረክ የምጓዘው ያለ እረፍት ሌትና ቀን ነው። አካባቢውን በረዥሙ የሳህል አውራጃ ቆይታ ያውቀዋለሁ። ተገንጣይ የመሳህሊትን በር ይዞ እኔን ለመማረክ ይጠባበቃል። እኔም ከመሳህሊት በር የሁለት ቀን መንገድ ርቄ ተሰውሬያለሁ። ከሌሊቱ በ03:00 ሰዓት በጉዞ ላይ እንዳለው ጫጫታ ሰማው፣ ለዚያውም የሕፃናትና የሴት። ይህማ ወደ ጠላት ደጋፊዎች ወይም ጀመሃሪያዎች መንደር ደረስኩ በማለት ጠረጠርኩኝ። ነገር ግን ሲያንስ ቢውል ሰዎቹን ብጠቀምባቸው ምግብና ውሃ አገኛለሁ፣ መንገድም ይመሩናል፣ ከረን እየመሩ ያስገቡናል በማለት ተስፋ አደረግኩኝ። በኋላ ደግሞ የመጨረሻውን እንቅስቃሴ በሆዴ ተኝቼ ሁኔታውን ማዳመጥ ጀመርኩኝ። እኔ በማላውቀው በሚናመር ቋንቋ እየተነጋገሩ ነው በማለት ገመትኩኝ። ባገኛቸውስ በምን ቋንቋ ነው የምንግባባው? ውሃና ምግብ ይስጡኝ ማለቱ እንኳን በምልክት ሊሆን ይችላል። ምግብና ውሃ በመስጠት ፋንታ ቢገድሉንስ? አፍነው ይዘው ለጠላት ቢያስረክቡንስ? ውሳኔ ለመስጠት የህሊና ሙግት ውስጥ ገባው። በኋላ ግን አደገኝነቱ ያጋድላልና ወደ እነዚህ ሰዎች መንደር አልሄድም በማለት መንገድ አሳብሬ የተወሰኑ ሜትሮች እየተነቃነኩ ሳለሁ የእኛ ጦር በብዛት ተከማችቶ በተራራው ላይ ቦታ ይዞ አገኘሁት። በጣም ደስ አለኝ። አሁን እንኳ ጠላት ማጥቃት ቢሰነዝርና ቢገድለኝም ይህን ጦር ይዤና አስተባብሬ ስም ያለው ውጊያ እየተዋጋው እዚሁ ተራራ ላይ ሕይወቴ በክብር ያልፋል በማለት ተስፋ አደረግኩኝ። በጉዞዬ ላይ ያ የሰማሁት ጩኸትና ለቅሶ ለካስ የአገሬው ሕዝብ ሳይሆን ከጦሩ ጋር አብረው ቀደም ሲል ያፈገፈጉ የጦሩ ሴት አብሳዮች ልጆች ናቸው። እነርሱም እንጀራ ፍለጋ ከመሃል አገር ድረስ ከልጆቻቸው ጋር በአብሳይነት መጥተው የሰራዊቱን ጽዋ ቀምሰዋል። ልክ በዚህ ተራራ ላይ ተኝተው ያሉትን ወታደሮች እንደ ተመለከትኩኝ እኔም አብሬ ማረፍ ፈለግኩኝና መሬት ይዤ በጀርባዬ ተጋደምኩኝ። ከጨረቃዋ ድምቀት የተነሳ ወደ ሰማይ አንጋጥጬ የሰማዩን ጥራት፣ የኮከቦችን ብዛትና ብርሃን፣ የጨረቃዋን ደማቅነት በደስታ ተመለከትኩኝ። ለረዥም ጊዜ በውጣ ውረድ ብዙ ፈተና ያየሁበት የአፋበት ከተማና የናቅፋ ተራሮች ተደርድረውና በጣም ወደ እኔ ቀርበው ተመለከትኳቸው። በዐይኔ ከተማዋንና የናቅፋን አካባቢዎች ተመልክቼ ሳልጨርስ 2 ወታደሮች መጥተው ጀነራል ይነሱ፣ አሁን እዚህ ቦታ የምናርፍበት ቦታ አይደለም፣ ለጠላት በጣም ቅርብ ነን፣ ከረን ለመድረስ ብዙ ኪሎ ሜትር ይቀረናል አሉኝ። የናቅፋ ግንባር ለረዥም ጊዜ መጥፎውንና ደጉን በማየት የተማርኩበት ፈታኝ ቦታ ነው። ከ10 ዓመት በኋላ ብዙ ጀግናና ውድ የኢትዮጵያ ልጆች ሕይወታቸውን የገበሩበት መሬት፣ ወደር የሌለው አመራር ያሳዩበትን ግንባር ባልተጠበቀ ሁኔታ ለቀነው ስንወጣ
እንዲሁም ለሀገራቸው አንድነት የተዋደቁትን የትግል ጓደኞቻችንን አስክሬን ያለ ጠባቂ ትተን ስንወጣ ትዝታው ሁሉ በአእምሮዬ ተመላለሰ። ለመሆኑ አዲስ አበባ በአጋጣሚ ስንሄድ ዘመዶቻቸው ስለነሱ ቢጠይቁን ምን ብለን እናስረዳለን? ምንስ ብለን የዘመዶቻቸውን ህሊና አረጋግተን እናጽናናቸዋለን? ለዚህ ከአቅም በላይ ስለሆነ ሁኔታ በእኔ በኩል መልስ አላገኝለትም። በሶስተኛው ቀን መጋቢት 13/1980 ከጠዋቱ በ10:30 ሰዓት ላይ ይዘነው የመጣነውን የተረተረ አቅጣጫ በመለወጥ ውሃ ወደሚገኝበት ወደ አንሳበ ወንዝ ስንገሰግስ በዚህ መንገድ ላይ ሌላ የወገን ጦር ተከማችቶ አገኘን። ይህ ጦር የሰፈረበት ቦታ ጥሩ የውሃ ምንጭና ወንዝ ነበረ። ከውሃው ጥማትና ድካም የተነሳ በባዶ ሆዳችን በወንዙ ላይ ተደፍተን ውሃውን ጠጣነው። ከትንሽ ደቂቃ በኋላ ሆድ ቁርጠት ለቀቀብን። ሆድ ቁርጠት ከያዘ ደግሞ መንገድ አያስኬድም። ጥሩነቱ አንድ የጤና ረዳት ወደ እኔ በመጠጋት ለምን ውሃ በጠዋት ጠጡ? መንገድ አያስኬዶትም፣ ጉልበቶን ይይዞታል አለና ይበሉ ይህችን ጉልኮስ ላስቲኳን ቀደው ይጠጧት፣ ኃይል ይሰጦታል በማለት 5 ላስቲክ ሰጠኝ። ሁለቱን ወሰድኩና መንገድ ስጀምር ብርታት ሰጠኝ። ችግር በጉዞዬ ላይ አልገጠመኝም። በዚህ ቦታ ብዙ ጦር ነበረ፣ ግን ጦርን ጦር የሚያሰኘው መሪውና ተመሪው በአንድ ላይ ለረዥም ጊዜ ተዋውቀው የተደጋገመ ግዳጅ ሲፈጽሙ የተዋቀሩ ሲሆን ነው እንጂ ካልሆነ አንድም ሥራ ሰርቶ ውጤት ማግኘት አይቻልም። ጦሩ ተቋም አይደለም፣ በአጠቃላይ ብትን ጦር ነው። ይህንን ጦር በአቋም መስርቶ አደራጅቶ ማዋጋት ይቻል ነበረ። ዋናው ጊዜ ማግኘት ነው። ጊዜ ተወስዶ ካልተዘጋጀና ካልተደራጀ ግን የግዳጅ አፈጻጸሙ ብቃት አይኖረውም። በዚህ ሁኔታ የወደፊቱን ጉዞዬን አስተማማኝ ለማድረግ ይህን ጦር ስመለከት ድካሜና ጭንቀቴ ቢጠፋም ጦሩን ለምፈልገው ግዳጅ ማዋል አለመቻሌን ስገነዘብ ደግሞ መንፈሴ ተረበሸ። ቢያዋጣም ባያዋጣም እነዚህን ጀግና ወታደሮች ይዤ በፍጥነት ወደ አንሰባ ወንዝ ጉዞዬን ቀጠልኩኝ። እስካሁን ድረስ ተገንጣዮች በዚያ አቅጣጫ መነቃነቃችንን ባለማወቃቸው እንዲሁም የሰራዊቱ ቁልፍ ሰዎችና መሪዎች የት እንዳሉ ስለማያውቁ እቅድ አውጥቶ እርምጃ መውሰድ አልቻሉም። የጠላት ግምት መሳሐሊት በቅርብ ርቀት ስለሆነች በዚህች በር ይመጣል ብለው ነው በሯ ላይ መሽገው የሚጠብቁት፣ ብሎም ወደ እኛ አቅጣጫ ክትትል አላደረጉም። እኛም በጉዞአችን ላይ የምናገኘውን የአገሬውን ሰው ከነ ቤተሰቡ እየያዝን መንገድ እንዲመሩን በማለት አለቀቅናቸውም። አሰባስበን ይዘናቸው ነው የተጓዝ ነው። አለበለዚያማ በእነርሱ ፍጥነት አገሬው ሰዎች ጋር አብረን ለረዥም ጊዜ በመኖራችን በደም ስለሚያውቁን ለሻቢያ መረጃ ሰጥተው ችግር ይፈጥሩብን ነበረ። ከዚህ ሁኔታ በመነሳት በየቦታው የያዝናቸው የአገሬው ተወላጆች ወደ 40 ያህል አብረውን ነበሩ። እነርሱን በመያዛችን አቋራጭ መንገዶችን እያሳዩን ወደምንፈልግበት ቦታ ለመድረስ ችለናል። በሚቀጥለው ቀን የጉዞ ፍጥነታችን እየቀነሰ መጣ። የውሃ ጣቢያው የአንሰባ ወንዝም እየራቀን በመሄዱ ውሃ ማግኘት አልተቻለም። ወደ መተንፉስ ሸለቆች እየቀረብን ስንመጣ ወቅቱ ሐሩርና የፀሐዩ ሙቀትም አዝለፍልፎ የሚጥል ሆነ። ውሃና ምግብ የለም። ምግብ ሳንበላ ወይም ሳንቀምስ ሦስተኛ ቀን አልፎናል። የመተንፉስ ሸለቆ ወንዝ አለ፣ ግን ያለ መጠን ጨው ስላለው ሬት ሬት የሚልና የሚጠጣ አይደለም። እንዲያውም የጨው ብዛት የውሃ ጥም ስለሚጥልብን አለመጠጣቱ ይመረጣል። ማንም ወታደር ንጹሕ ውሃ በኮዳው የያዘ የለም። 7 ሰዓት ያህል ከተጓዝን በኋላ ደከመንና ወንዝ ዳር ባሉ ግራሮችና ቁልቋሎች ጥላ ስር አረፍን። በላቡ ምክንያት የደረቀው የእግር ካልሲያችን እንደ ጦር ይዋጋናል። ያንን የጨው ውሃ በማስነካት በመዘፍዘፍ እንዲለሰልስ አደረግነው።
ጫማችንን አውልቀን እግራችንን በዛፎቹ ባላ ላይ አድርገን ከቀይ ባህር ተነስተው በሚነፍሰው ንፋስ ለመርካትና ረፍት ለማድረግ ጥቂት ደቂቃዎች ጋደማልን። በመተንፉስ ሸለቆ ማዶ ከአፋበት ምዕራብ ይዞ የመጣው የ21ኛ ክፍለ ጦር ከጠላት ጋር ውጊያ ላይ ነው። በዚህ ወቅት ጫማችንን ለብሰን ብድግ ብለን ቦታ ያዝን። ከክፍለ ጦሩ አዛዥ ጋር ለመነጋገርና ሁኔታ ለመጠየቅ ሞከርኩኝ። የክፍለ ጦሩ አዛዥ በውጊያ ላይ ስለሆነ መልስ አልሰጠኝም። ዝም ብለን ሸለቆውን ይዘን ወደ መተንፉስ ሸለቆ አናት ለመውጣት ያንን ረጅም ጉዞ ሲጓዝ የነበረ ውሃ ጥምና ረሃብ የተፈታተነው ሰውነት በፍጥነት ሮጦ ተራራው ላይ መውጣት ተሳነው። እንግዲህ ወታደራዊ መሬት ይዘን እየተዋጋን እንሙት እንጂ እዚህ ሸለቆ ውስጥ ተከማሽተን እጅ ሰጥተን አናልቅም በማለት ወሰንን። ቦታ ስንይዝ ተኩሱ ጋባለ። እኔም በስህተት ወይም ባለማወቅ ዲፕሬሽን ቦታ ገብቼ ስለነበረ ልቤን ሙቀቱ ሰልቦኝ ሕይወቴን ስቼ ወደኩኝ። አጃቢና ጥቂት ወታደሮች ተሸክመው ጥላ ስራ አስቀመጡኝና ነፍሴን ማወቅ ስጀምር ቀደም ብዬ ወደ ቀየስኩት መንገድ ወደ ከረና አቅጣጫ ጉዞ ጀመርኩኝ። አሁንም ያዝም ብሎ የነበረው ቶክስ እንደገና አገርሽቶበት አርፒጂ ሞርታርና መትረየስ ቶክስ በብዛት የተራራውን ቀኝ ክንፍ ይዞ ያሽካካል። አሁን ይህ ቶክስ እኔን ለመማረክ ጠላት መረጃ ደርሶት ያቀደው ዘዴ ነውና በአካባቢው ባለው ወታደራዊ መሬት ላይ ተሰባስበን ጊዜያዊ መከላከያ ይዘን እንከላከል በማለት ዝግጅት አደረግን። ነገር ግን የጠላት ጦር ወገን በሰነዘረው ማጥቃት ክፉኛ ተመቶ ስለነበረ በየሻለቃው ተበትኖ የተረፈው ቁስለኛውንና ሙታንን ይዞ የሚያፈገፍግ ነበረ። አሁንም ከዚህ ትራጄዲ ሁኔታ አላመለጥንም። ፀሐይዋ የጀንበር ፀሐይ የሆነች ወደ ምዕራብ በመጥለቅ ላይ ስለሆነች ተረተሮቹ ጥላ እያጠላባቸው ነው። ቶሎ እንዲመሽልን በጣም ፍላጎታችን ነበረ። ምክንያቱም በጨለማው ተገን እንጓዛለን፣ በኋላም አየሩ ስለሚቀዘቅዝ አቅም እናገኛለን ብለን ከአእምሯችን ጋር ስንታገል ከቀኑ በ16:00 ሰዓት ላይ ሁላችንም ተዝለፍልፈን ሸለቆ ውስጥ ወደቅን። ጉዞ አስጋሚ ቢሆንም ቀኑም እየጨለመ መጣ። ጠላትም በሌሊት የማይንቀሳቀስ ስለሆነ ከአሁን በኋላ በመጠኑም ሕይወታችን አስተማማኝ ሁኔታ ላይ ነው። አሁን ጊዜው 19:30 ሰዓት ነው። ጨልሟል። ለጉዟችን አቅጣጫ የምትጠብቅልን ጨረቃ ደምቃ አብራን እየተጓዘች ነው። የመንጥርን እዝ ቀኝ ክንፍ አግኝተን ከዚህ ጦር ጋር መገናኘት አለብንና ጉዞ አይቆምም። በ21:00 ሰዓት ላይ ጠላት ከእኛ ጋር ተላቆ ተኩሱም አቁሟል። ጉዟችንም አስተዳደራዊና ሰላማዊ ነው። ልክ ከሌሊቱ በ02:00 ሰዓት የ21ኛ ክፍለ ጦር አንሰባ ወንዝ አካባቢ ጊዜያዊ መከላከያ ይዞ አገኘሁት። በአሁን ወቅት ክፍለ ጦሩ ከውጊያ ተላቆ የመሳህሊትን ግራ ጠርዝ ይዞ ወደ ግራ ለመጓዝ በዝግጅት ላይ ነበር ያገኘሁት። ከክፍለ ጦሩ በአሁኑ ሰዓት የሚፈጸመው ማጥቃትም ሆነ መከላከል ግዳጅ የለውም። ባለው ሁኔታ የሚከተለው ሥራ መሆን የሚችለው ክፍለ ጦሩ ወደ ከረን ገብቶ መልሶ መቋቋም አድርጎ ከሌሎች ጦር ጋር የከረን ከተማን ለመከላከል ለብርጋዴር ጀነራል ሁሴን አህመድ የሁአሰ ምክትል አዛዥ ማመልከትና ግዳጅ መቀበል ብቻ ነው። አንሰባ ወንዝ ትልቅ ጅረት ነው። በዚህ ጅረት የአካባቢው ሕዝብ አትክልት ተክሎ ይጠቀማል። በአገሬው አጠራር ጃርዲኔ የሚባለው ቃል ኢጣሊያንኛ ቃል ሲሆን የአትክልት ቦታ ማለት ነው። በዚህ ወረዳ በአብዛኛው ሽንኩርት ነው የሚበቅለው። ሽንኩርቱ የሰው ራስ ያክላል። ሽታው የተከሸነን በወጭት የተሰራን ዶሮ ወጥ ያስታውሳል። ከረሃቡና ከመጎምዠት የተነሳ አንዱን ልጬ ብበላው በውሃ ጥም የተጎዳውን ጉሮሮዬን ጨርሶ እንደ መርዝ ለብልቦ እንደ በርበሬ አቃጥሎ ነብስ ውጪ ነብስ ግቢ አሰኘኝ። ትንሽ ጊዜ አሰቃየኝና ጋብ ሲልልኝ አጃቢዎቼ
يودي عكر سندي قولو مسالي زو ليمتو لما بلاتم بموكر كزيك قدم يالمد كوت هونو تنانك اني ناتو كوت وهاقن تتاو ود يا ميدات الركا تكتاتيوج ببرغادر جنرال وبتوز اقاية يتزعفو يهلو منقر ودا سمينت أورغن بار مزحاف تركا كفل همساسوس تابقتوال بكتاي كفل همساراتن إزان الله چون كربالن ود بيتسابو چاچن چانالاچنن سبسكرايب لايك شير نتادرگو أصاب استيهيتو چاچو نمند تاقارون بأكبروتن تأييك ألن